አብሶሉት ቫልዩ እንግዲህ በሌላ ስሙ ማግኒቲዩድ ወይም ሞጁለስ ተብሎ ይገለጻል። አብሶሉት ቫልዩ ኦፍ ኤክስ ሪፕሬዘንት የሚደረገው በዚህ ወይ ነው። አብሶሉት ቫልዩ ኦፍ ኤክስ እንግዲህ ሁለት ቫልዩዎች ይኖሩታል። የመጀመሪያው ኤክስ ነው፣ ሁለተኛው ደግሞ ማይነስ ኤክስ ነው። ኤክስ የሚሆነው ኢፍ ኤክስ ግሬተር ዛን ኢኳል ቱ 0 ከሆነ ነው። ኤንድ ኔጌቲቭ ኤክስ ሊሆን የሚችለው ኢፍ ኤክስ ለዛን 0 ከሆነ ነው ማለት። ስለዚህ በእነዚህ ኮንዲሽኖች ሁለት ቫልዩ ልናገኝ እንችላለን፣ ኤክስ እና ኔጌቲቭ ኤክስ ቫልዩን ማለት ነው። ሰላም ጤና ይስጥልኝ ወንድና የተከበራችሁ የዚህ ቻናል ተከታታዮች በያላችሁበት እንደምን አላችሁ? ይህ የ8ኛ ክፍል ማትማቲክስ ዩኒት 1 ራሽናል ነምበርስ የሚለው ዩኒታችን ሲሆን በዚህ ቪዲዮ የዚህን ዩኒት የመጀመሪያ ክፍል ይዤላችሁ ቀርብ ያለው ማለት ነው። ለቻናሉ አዲስ ከሆናችሁ ላይክ፣ ሰብስክራይብ ማድረጋችሁን እንዳትረሱ፣ እንዲሁም በየጊዜው የሚለቀቁ ቪዲዮዎች ደግሞ ወደ እናንተ እንዲመጡላችሁ የደወል ምልክቷን በመንካት ቤተሰብ እንድትሆኑ በአክብሮት እጋብዛለሁ ማለት ነው። ቪዲዮውን እስከ መጨረሻ ድረስ ተከታተሉት። እስከ መጨረሻ ድረስ አብራችሁ ይቆዩ። መልካም ቆይታ። ዩኒት 1 ምንድነው የሚለው ራሽናል ነምበርስ ይለናል ማለት ነው። እንግዲህ በአዲሱ ካሪክለም የ8ኛ ክፍል ማትማቲክስ ዩኒት 1 በራሽናል ነምበርስ ይጀምራል ማለት ነው። ከዚህ ቀደም እንግዲህ ራሽናል ነምበር 7ኛ ክፍል ነበር የሚጀምረው ማለት ነው። አሁን ላይ ግን 7ኛ ክፍል ኢንቲጀር የሚል ነገር ነው ያለ ማለት ነው። ስለዚህ 7ኛ ክፍል ኢንቲጀርን ከተማራችሁ በኋላ 8ኛ ክፍል ራሽናል ነምበርን ታገኛላችሁ ማለት ነው። እንደተለመደው እዚህ ጋር እንግዲህ ለርኒንግ አውትካምስ ኦር ሲምፕሊ ምን ማለት ነው ኦብጀክቲቮች አሉን ወይም የዩኒቱ ኦብጀክቲቭ ማለት ነው። at the end of the unit learners will able to ይለናል or simply ይህን ዩኒት ከጨረስን በኋላ ተማሪዎች ልታውቁት የሚገቡ ነገሮች እዚህ ጋር ተገልጸዋል። ስለዚህ ይህን ዩኒት መማር ያስፈለገበት ወይም ራሽናል ነምበርስ የሚለውን ቶፒክ መማር ያስፈለገበት እነዚህን ኦብጀክቲቮች ለማሟላት ሲባል ነው ማለት ነው። ስለዚህ እነዚህን ኦብጀክቲቮች ታያላችሁ። ከዛ በኋላ ልክ ክላሱን ከጨረሳችሁ በኋላ ተመልሳችሁ እነዚህን ኦብጀክቲቮች አሳክተናል አላሳካን የሚለውን ነገር ቼክ ማድረግ ይኖርባቸዋል ማለት ነው። የመጀመሪያው define and represent rational numbers as a fraction። ኦኬ ራሽናል ነምበር መጀመሪያ ዲፋይን እናደርጋለን፣ ከዛ በፍራክሽን መግለጽ መቻል። እንዲሁም በሁለተኛ ደረጃ show the relationship among natural number, whole number, integer and rational number። ኦኬ በእነዚህ አራት የቁጥር ስርዓቶች መካከል ያለውን ዝምድና ማወቅ ወይም ማሳየት። እንዲሁም ኦርደር ራሽናል ነምበርስ ራሽናል ነምበሮችን ኦርደር ማስያዝ either ascending order ሊሆን ይችላል or descending order ሊሆን ይችላል ማለት ነው። ሌላኛው ደግሞ solve problems involving addition, subtraction, multiplication and division of rational number። ስለዚህ ራሽናል ነምበሮችን እንዴት መደመር እንችላለን፣ መቀነስ እንችላለን፣ ማባዛት፣ ማካፈል እንደምንችል እናያለን ማለት ነው። then apply rational numbers to solve practical problem ወይም real life problem። እንግዲህ በህይወት ውጣ ውረድ ውስጥ ሊገጥሙን የሚችሉ ፕሮብሌሞችን ራሽናል ነምበርን በመጠቀም እንዴት አድርገን ሶልቭ ማድረግ እንደምንችል ማወቅ ሌላኛው ኦብጀክቲቭ ነው። መጨረሻ ላይ aware the four operation as they relate to rational numbers። ስለዚህ እነዚህ አራት ኦፕሬሽን እዚህ ላይ የገለጽናቸው ነገሮች ከራሽናል ነምበር ጋር እንዴት ሪሌት እንደሚያደርጉ ማወቅ ወይም እውቅና መስጠት ሌላኛው ኦብጀክቲቭ ይሆናል ማለት ነው። ስለዚህ ኦብጀክቲቫችን ወይም አላማችን እነዚህን ነገሮች ለማሳካት ነው ማለት ነው። ስለዚህን ክላስ ከጨረስን በኋላ በመጨረሻ መለስ ብለን እነዚህን ኦብጀክቲቮች አሳክተናል አላሳካንም ብለን ቼክ ማድረግ ይኖርብናል ማለት ነው። ቤዚካሊ እንግዲህ አራት ሜን ኮንተንቶች ይኖሩናል ማለት ነው፣ ወይም አራት ዋና ዋና ርዕሶች ይኖሩናል። የመጀመሪያው the concept of rational numbers የሚል ነው። ሁለተኛ comparing and ordering rational numbers የሚል ይኖረናል። እንዲሁም በሶስተኛ ደረጃ operations and properties of rational numbers የሚል ቶፒክ አለን። በመጨረሻም application of rational numbers የሚለውን ካየን በኋላ ይህን ዩኒት ሳመራይዝ አድርገን እንጨርሳለን ማለት ነው። ስለዚህ በዚህ ቪዲዮ የመጀመሪያውን ፓርት which is about the concept of rational numbers በሚል ቶፒክ ዙሪያ ነው የምንወያየው ማለት ነው። በድጋሚ እስከ መጨረሻ ድረስ አብራችሁ ይቆዩ። introduction part ምን ይለናል? Many times throughout your mathematics lesson you will be manipulating a specific kind of numbers that are related to your real life activity. So it is important to understand how mathematicians classify numbers and what kinds of image classification exist. In the previous grade, you have learned about the set of natural numbers, whole numbers, integers, and their basic property.
In this unit, you will learn about the set of numbers with which contain the other set of numbers, therefore the natural number, whole number, integer. So it is called rational numbers. And also you will learn about the basic property, operation and real life application of rational numbers ይለናል ማለት ነው። እንግዲህ አጠቃላይ ምን እያለን ነው? በማትማቲክ ሌሰናችን እንግዲህ ስፔሲፊክ የሆነ ነምበር ሲስተም አለ። ያ ነምበር ሲስተም አይዘር ናቹራል ነምበር ሊሆን ይችላል ኦር ሆል ነምበር ሊሆን ይችላል ኦር ኢንቲጀር ሊሆን ይችላል ኦር ራሽናል ነምበር ሊሆን ይችላል። እንግዲህ እንደየግሬድ ሌቭሉ ይወሰናል። ለምሳሌ እስከ 7ኛ ክፍል ድረስ ራሽናል ነምበር የሚባል ነገር አይታወቅም። እስከ ኢንቲጀር ድረስ ነው የሚሄዱት። 6ኛ ክፍል 5ኛ ክፍል ደግሞ ሆል ነምበር ኦኬ ሆል ነምበር 4ኛ ክፍል 3ኛ ክፍል ደግሞ ኢንቲጀር ናቹራል ነምበሮች ይኖራሉ ማለት ነው። ስለዚህ እንደየግሬድ ሌቭሉ የነምበር ስርዓቱ ይለያያል ይለናል ማለት ነው። ስለዚህ በዚህ ዩኒት ልክ ላይ ኦብጀክቲቫችን ላይ ወይም ዩኒት አውትካም ላይ እንዳየነው ማለት ነው የተለያዩ ነገሮችን እንደምናይ ይነግረናል ማለት ነው። በዋናነት ራሽናል ነምበር ምንድነው የሚለውን ዲፋይን እናደርጋለን። ፕሮፐርቲ ኦፍ ራሽናል ነምበር እናያለን። ከዛ በኋላ ኦፕሬሽኖች ይኖሩናል። በራሽናል ነምበር ያሉ ኦፕሬሽኖች ማለት ነው። ከዛ በተጨማሪ ሪል ላይፍ አፕሊኬሽን ኦፍ ራሽናል ነምበርስ ይኖረናል እያለን ነው ማለት ነው እዚህ ጋር ያለው ነገር። ስለዚህ ቀጥታ ወደ ዕለቱ ቶፒክ ስናልፍ ዘ ኮንሰፕት ኦፍ ራሽናል ነምበርስ ይለናል። እንግዲህ የእያንዳንዱ ቶፒክ የራሱን የቻለ ምን አለው ኦብጀክቲቭ አለው። ለምሳሌ የዚህ ቶፒክ ዋና ኦብጀክቲቮች ሁለት ናቸው። አንደኛው ዲስክራይብ ዘ ኮንሰፕት ኦፍ ራሽናል ነምበርስ ፕራክቲካሊ፣ ሁለተኛ ኤክስፕረስ ራሽናል ነምበርስ አስ ፍራክሽን። ስለዚህ እነዚህ ሁለት ነገሮች ታወቅ ይህን ቶፒክ ተረድተነዋል ማለት ነው። ኦኬ ሶ 1.1.1 representation of rational numbers on a number line። በቁጥር ስርዓት ውስጥ ራሽናል ነምበር እንዴት አድርገን ሪፕሬዘንት ማድረግ እንችላለን ወይም መወከል እንችላለን። ስለዚህ አሁንም የዚህ ሰብ ቶፒክም ራሱን የቻለ ምን አለው ኦብጀክቲቭ አለው። ሶ ሪቪዥን ኦን ፍራክሽንስ። ፍራክሽን ማለት ክፍልፋይ ማለት ነው። ስለ ክፍልፋይ እንግዲህ ላወር ግሬድ ሌቭል ያ ማለት በ7ኛ ክፍል ሊሆን ይችላል፣ በ6ኛ ክፍል ሊሆን ይችላል፣ በ5ኛ ክፍል ሊሆን ይችላል ተምረነዋል። A fraction represents the portion or part of all things. For example, 1/2, 3/4. Okay? ስለዚህ ያንድን ሙሉ ነገር ፖርሽን ወይም ፓርት ለምሳሌ ክብ ቢኖርን የክቡን 1/2 ወይም ግማሽ ክፍል ወይም 1/3 ሲሶ ማለት ነው ወይም ሩቡን ክፍል ፍራክሽን እንለዋለን ማለት ነው። A portion or a part of the whole thing እንላለን ማለት ነው። A fraction has two parts, namely the numerator, the number on the top, and the denominator, the number on the bottom. ስለዚህ ፍራክሽን ክፍልፋይ ስንል ሁለት ክፍሎች አሉት። ከላይ በኩል የሚቀመጠው ኑሜሬተር ወይም ላዕል የምንለው፣ ከታች በኩል የሚቀመጠው ደግሞ ዲኖሚኔተር ወይም ታህት የምንለው ነገር ይኖረናል ማለት ነው። እንደምታዩት ይህን ዲቪዲድ እስኪዩት። ለምሳሌ the shaded part is 7/8 of the DVD። እንግዲህ ሼድ የተደረገው እንደምታዩት በሆነ ከለር ሼር የተደረገው 7/8 ነው። ከ8ቱ ክፍሎች 7ቱ ሼር ተደርጓል ማለት ነው። ሼድ ያልተደረገው ደግሞ 1/8 ነው። እንደምታዩት እቺ ዋይት ከለር ወይም ነጯ ክፍል ሼድ ያልተደረገች ነች። ስለዚህ ሼድ ያልተደረገችው 1/8 ክፍል ነች ማለት ነው። እዚህ ጋር ደግሞ ሬክታንጉላር ፊልድን ይዩት። one part is 1/9 of the rectangular field። እንደምታዩት 9 ሳጥኖች አሉት። አንዷ ሳጥን የጠቅላላውን ሳጥን 1/9 ናት ማለት ነው። ያ ማለት ከዘጠኞቹ አንዷ እንደማለት ነው። ለምሳሌ እቺ ወይም እቺን ብንወስድ ከዘጠኙ አንዷ ነች፣ እቺም ከዘጠኙ አንዷ፣ እቺም በተመሳሳይ ሁሉችም እያንዳንዱ ከወሰድነው ከዘጠኙ አንዷ ሳጥን ነች እንደማለት ነው። ስለዚህ 7/8 እና 1/9 ምን ይባላል? ፍራክሽን ይባላል ማለት ነው። Next example. If 3/5 of a green area be covered by indigenous plant, then find the denominator and the numerator and denominator of the covered area. ልክ ተመልከቱ። አሁን እዚህ ጋር ይህን ጫካ ይዩት።
አሁን ኢንዲጂኒየስ ፕላንት ወይም አገር በቀል በሚባሉ ፕላንቶች ከቨር የተደረገ ፊልድ ነው ወይም ላንድ ነው። ስለዚህ ከቨር የተደረገው 3/5 ነው 3/5። ስለዚህ የ3/5ኛን ኑሜሬተር እና ዲኖሚኔተር ምን አድርጉ ይላል? ሪፕሬዘንት አድርጉ ወይም ዲስክራይብ አድርጉ ነው የሚለን። ሶሉሽን 3/5 3/5 ማለት 3/5 ማለት ነው። ስለዚህ ኑሜሬተር ላይኛው ነው 3 ቁጥር ኑሜሬተር፣ ከስር ያለችው ታህቷ ደግሞ ዲኖሚኔተር ትባላለች። ስለዚህ ራሽናል ነምበርን በፍራክሽን ስንገልጸው 3/5 the numerator and the denominator። ኦኬ ስለዚህ ራሽናል ነምበር ማለት ምንድነው? a/b ፎርም መጻፍ የሚችል ቁጥር which is called rational number ይባላል። እንደምታዩት a/b ፎርም ነው የተጻፈው ይሄ። In grade 6 and 7 you have discussed the important idea about fractions and integers. First, proper fraction. Second, improper fraction. Proper fraction is a fraction in which the numerator is less than the denominator. If the numerator is less than the denominator, then the fraction is said to be proper fraction. እንግዲህ ፍራክሽን ሁለት አይነት ፍራክሽን ሊኖረን ይችላል። የመጀመሪያው ፕሮፐር ፍራክሽን ነው፣ ሁለተኛው ደግሞ ኢምፕሮፐር ፍራክሽን ነው። Improper fraction is a fraction in which the numerator is greater than or equals to the denominator. Denominator እና ኑሜሬተሩ እኩል ከሆኑ ወይም ኑሜሬተሩ ወይም ላዕሉ ከበለጠ that kind of fraction is known as improper fraction ይባላል። ኦኬ ስለዚህ የሁለቱን ፍራክሽኖች ልዩነት ማወቅ አለባችሁ። የመጀመሪያው ፕሮፐር የምንለው ኑሜሬተሩ ማነስ መቻል አለበት። በኢምፕሮፐር ጊዜ ግን ኑሜሬተሩ መብለጥ ወይም እኩል መሆን መቻል አለበት ማለት ነው ከዲኖሚኔተሩ ጋር ስናወዳድረው። ግልጽ ነው? ኦኬ መልካም። If an improper fraction is expressed as a whole number and proper fraction, then it is called mixed fraction. Look, if an improper fraction is expressed as a whole number and proper fraction, then it is called mixed fraction. ያ ማለት ኢምፕሮፐር ፍራክሽኑ በሁለት ነገሮች አንድ ላይ መገለጽ ከቻለ በሆል ነምበር እና በፕሮፐር ፍራክሽን መገለጽ ከቻለ ሚክስድ ፍራክሽን። ለምሳሌ 1 ሙሉ 2/3ኛ 3 ሙሉ 4/5ኛ በዚያው ላይ የሚገለጽ ከሆነ ሚክስድ ፍራክሽን እንለዋለን ማለት ነው። ስለዚህ ስንት አይነት ፍራክሽን አየን? 3 አይነት። የመጀመሪያው ፕሮፐር፣ ሁለተኛው ኢምፕሮፐር፣ ሶስተኛው ሚክስድ ፍራክሽን ብለን መግለጽ እንችላለን ማለት ነው። Integers are represented on a number line as shown below in the figure 1.4. ለምሳሌ ይህን ነምበር ላይኑት -4 -3 -2 -1 0 1 2 x 3 4 5 ይለናል። እንግዲህ ከኤክስ በስተቀር ሌሎች ቁጥሮች እዚህ ጋር የተደረደሩት በነምበር ላይኑ የተቀመጡት ቁጥሮች በሙሉ ኢንቲጀሮች ናቸው ማለት ነው። ኢንቲጀር እንግዲህ ከዜሮ በላይ ሲሆን ፖዚቲቭ ኢንቲጀር፣ ከዜሮ በታች ሲሆን ደግሞ ኔጌቲቭ ኢንቲጀር እንለዋለን። So, what number is represented by the marked letter x on the number line above? ስለዚህ በx represent ሊደረግ የሚችል ምን አይነት ቁጥር ነው? You observe that the number x is greater than 2 but less than 3. ስለዚህ ኦብዘርቭ እንደምናደርገው ወይም እንደምንመለከተው ከሆነ ኤክስ ማለት ከሁለት የበለጠ ከ3 ያነሰ ቁጥር ነው። ስለዚህ በ2 እና በ3 መካከል የሚገኝ ቁጥር ነው ማለት ነው። So, it belongs to the interval between 2 and 3. Thus, x is not a natural number. ስለዚህ x natural number አይደለም ማለት ነው። Or whole number or an integer. ስለዚህ ኢንቲጀርም አይደለም፣ whole numberም አይደለም፣ natural numberም አይደለም። What type of a number is? ምን አይነት ነምበር ቢሆን ነው እንግዲህ በ2 እና በ3 መካከል የሚቀመጠው? So, using the above discussion, we define rational number as follow. ስለዚህ rational number ማለት ምን ማለት ነው? Definition 1.1. A number that can be written in the form of a/b, where a and b are integers and b differ from 0 is called rational number. ኦኬ ራሽናል ነምበር ማለት ነው
በኤ ኦቨር ቢ ፎርም መጻፍ የሚችል ቁጥር ሆኖ ኤ እና ቢ ምንድን ናቸው? ኢንቲጀርስ ናቸው። ኢንቲጀርስ ኤንድ ቢ ምን መሆን መቻል አለበት? ከዜሮ መለየት መቻል አለበት። ምክንያቱም ዲኖሚኔተር ኔቨር ቢ ዜሮ፣ ዲኖሚኔተር ዜሮ መሆን አይችልም፣ ሁሌም ከዜሮ መለየት አለበት ብለናል። ኤግዛምፕል 1 ኦቨር 5 3 ኦቨር 7 3 ኦቨር 5 negative 8 over 2 negative 14 over 4 and 5 over 9 are rational numbers። እንደምታዩት ኤ ኦቨር ቢ ፎርም ነው የተጻፉ ሁሎችም፣ እንዲሁም የቢ ቢ ማለት 5 7 5 2 4 9 የምንላቸው ከዜሮ የተለዩ ናቸው ማለት ነው። So note the set of rational numbers is denoted by capital Q። So ካፒታል ኪው የሚል ነገር ካገኛችሁ ከዚህ በኋላ ራሽናል ነምበርስ እንደሆነ መረዳት ያስፈልጋል ማለት ነው። Rational number can be represented on a number line by the following. So follow the steps. First, positive rational numbers are always represented on the right side of zero on the number line. ፖዚቲቭ ከሆነ ማንኛውም ቁጥር ከዜሮ በራይት ሳይድ ወይም በስተቀኝ በኩል ይቀመጣል ማለት ነው ነምበር ላይን። While negative rational numbers are always represented on the left side of zero on the number line. በነምበር ላይን በስተግራ በኩል የሚቀመጥ ከሆነ ያ ማለት ከዜሮ በስተግራ በኩል የሚቀመጥ ከሆነ ኔጌቲቭ ነምበር ነው ማለት ነው። Second, proper fractions ምን ማለት ነው? proper fraction ኑሜሬተሩ ከዲኖሚኔተሩ የሚያንስ ፍራክሽን ከሆነ always exist between 0 and 1 on the number line። ስለዚህ ፍራክሽኑ ፕሮፐር ፍራክሽን ከሆነ ያ ቫልዩ የሚገኘው በዜሮ እና በአንድ መካከል ነው። Improper fractions are represented on the number line by the first converting, okay, by first converting into mixed fraction and then represented on the number line። ስለዚህ ስቴፖቻችን እነዚህ ሶስቱ ናቸው። እነዚህ ሶስት ስቴፖች በመከተል ራሽናል ነምበርን በነምበር ላይን ማስቀመጥ እንችላለን ማለት ነው። Let us do another example. Example 1.4. Sketch the number lines and mark the location of each rational numbers. አሁን እዚህ ጋር የተሰጡትን ራሽናል ነምበሮች በነምበር ላይ እንዴት አድርገን ሪፕሬዘንት ማድረግ እንችላለን? 2 over 5 3 over 2 negative 3 over 4 negative 5 over 2። የመጀመሪያው 2 over 5 እንግዲህ ምንድነው? ፕሮፐር ነው። ፕሮፐር ፍራክሽን ስለሆነ በዜሮ እና በአንድ መካከል ይቀመጣል። ቢ ላይ ደግሞ 3 over 2 3 over 2 ማለት ኢምፕሮፐር ነው። ስለዚህ ኢምፕሮፐር ከሆነ ወደ ሚክስድ መቀየር መቻል አለብን ብለናል እዚህ ጋር። ስለዚህ ወደ ሚክስድ እንዴት እንደሚቀየር እናያለን። ወደ ሚክስድ ቀይረን ነምበር ላይን ላይ ሎኬት ማድረግ እንችላለን። ሲ ኔጌቲቭ 3 over 4 ኔጌቲቭ ቢሆንም ፕሮፐር ነው ይሄ። እዚህ ጋር ደግሞ ኔጌቲቭ 5 over 2 ኔጌቲቭ ሆኖ ምን የሆነ ኢምፕሮፐር ፍራክሽን የሆነ ነው ማለት ነው። ስለዚህ የኤን ስናይ since 2 over 5 greater than 0 and proper, so it lies on the right side of 0 and on the left side of 1. አንድ ነገር በዚህ ዋይ መግለጽ ቻልን ማለት ነው። Then divide the number line between 0 and 1 into 5 equal parts. Then the second part of the fifth parts will be representation of 2 over 5 on the number line. ስለዚህ ለአምስት እንከፍልና አንዷ የሁለት አምስተኛ ክፍል ነች ማለት ነው። ኦኬ ስለዚህ እዚህ ጋር አንድ አምስተኛ፣ ሁለት አምስተኛ፣ ሶስት አምስተኛ፣ አራት አምስተኛ፣ አምስት አምስተኛ አንዱ ሙሉ ሞላ ማለት ነው። ስለዚህ እንደዛ አድርገን በነምበር ላይ ሪፕሬዘንት ማድረግ እንችላለን። ሶስት ሁለተኛ ደግሞ የቢን ስናይ since 3 over 2 is improper fraction, first convert to a mixed fraction to find between which whole number the fraction exists on the number line. ስለዚህ በየትኛው ሆል ነምበር መካከል እንደሚገኝ ለማወቅ ወደ ሚክስድ ፍራክሽን መቀየር ያስፈልጋል ማለት ነው መጀመሪያ። then 3 over 2 ማለት 1.5 ማለት ነው። አንድ ሙሉ አንድ ሁለተኛ ማለት ነው። so the fraction would be between 1 and 2 at 1 over 2 point. Now divide
the number lines between 1 and 2 into two equal parts, and then the first part of two parts will be required or the required rational numbers on the number line. ስለዚህ በአንድና በሁለት መካከል እዩት። በአንድና በሁለት መካከል እኩል እንከፍልና እዚህ ጋር ማን እናገኛለን? አንድ ሙሉ አንድ ሁለተኛ ማግኘት ይቻላል ማለት ነው። ስለዚህ እንደዛ አድርገን በነምበር ላይን ሪፕሬዘንት ማድረግ እንችላለን። ሲ ደግሞ ኔጌቲቭ ነው። በኔጌቲቭ 1 እና በ0 መካከል የሚገኝ ፕሮፐር የሆነ ፍራክሽን ነው። So the fraction will lie between -1 and 0. To represent the number line, divide the number line between -1 and 0 into 4 equal parts. ስለዚህ እዚህ ጋር ዲኖሚኔተሩ 4 ስለሆነ ለአራት እኩል እንከፍለዋለን። ስለዚህ የመጀመሪያው እንደምታዩት -3/4 እዚህ ጋር -2/4 እዚህ ጋር -1/4 is 0 እዚህ ጋር -4/4 ማለት ነው -1 ማለት። ስለዚህ እንደዛ አድርገን በነምበር ላይን መወከል እንችላለን ማለት ነው። የመጨረሻው since -5/2 less than 0 and improper, first change it into a mixed fraction. ስለዚህ ወደ mixed fraction ቀይረዋለን። -5/2 ወደ mixed fraction ሲቀየር -2.5 ይሆናል። ስለዚህ ይህን ዋጋ ካገኘን to represent on the number line, divide the number line between -3 and -2 into two equal parts, and first part of the two parts is -5/2. ስለዚህ ነምበር ላይኑን የምንከፋፍለው እንግዲህ በዲኖሚኔተሩ ሁኔታ ይሆናል። ዲኖሚኔተሩ 2 ከሆነ ለ2 እንከፍለዋለን፣ 3 ከሆነ 3፣ ለ4 ከሆነ ለ4፣ 5 ከሆነ ለ5 እያል እየከፋፈልን በነምበር ላይን ቁጥሮችን ሪፕሬዘንት ማድረግ እንችላለን ማለት ነው። እዚህ ጋር ማስታወሻችን ምን ይለናል? ኖትስ ካለ በኋላ two rational numbers are said to be opposite if they have the same distance from 0 but in different side of 0. አሁን ሁለት ራሽናል ነምበሮች ኦፖዚት ናቸው ልንላቸው የምንችል ምን ከሆኑ ብቻ ነው ይለናል። ከ0 ወደ ራይት ስንሄድ እና ከ0 ወደ ሌፍት ስንሄድ እኩል ርቀት ነው ያላቸው። ስለዚህ እነዛ ቁጥሮች ኦፖዚት ነምበርስ ይባላሉ ማለት ነው። For instance, 3/2 and -3/2 are opposites. -3/2 ማለት እዚች ጋር ነች፣ 3/2 ማለት እዚች ጋር ነች፣ 0 እዚህ ጋር ነች። ስለዚህ ከ0 እስከ -3/2 ያለው ዲስታንስ እና ከ0 እስከ 3/2 ያለው ዲስታንስ እኩል ነው። ስለዚህ እነዚህ ቁጥሮች ኦፖዚት ነምበርስ ይባላሉ ማለት ነው። ሌላኛው ፖይንታችን ደግሞ ሪሌሽንሺፕ among whole number, integer and rational number. In the previous grade of mathematics lesson, you have learned about the set of natural numbers, whole numbers, and integer. In this subsection, you will discuss the relationship among the sets of numbers with the other sets of numbers which is rational number. ስለዚህ በአራቱ ነምበር ሲስተሞች መካከል ያለውን ሪሌሽንሺፕ እናያለን። A collection of items is called a set. A Venn diagram uses intersection circles to show a relationship among set of numbers. እንግዲህ የቁጥር ስርዓቶችን ለማሳየት ስንል ስለ ሴት ማውራት ያስፈልገናል። ስለ ሴት 7ኛ ክፍል የመጀመሪያው ዩኒት ላይ አለ። ስለዚህ ቬን ዲያግራም ሴትን ሪፕሬዘንት ለማድረግ የምንጠቀመው ሰርኩላር የሆነ ኢሜጅ ነው ማለት ነው። ስለዚህ እሱን በመጠቀም በአራቱ መካከል ያ ማለት በናቹራል ነምበር፣ በሆል ነምበር፣ በኢንቲጀር እና በራሽናል ነምበር መካከል ያለውን ዝምድና ማየት ይቻላል ይለናል ማለት ነው። When a set is continued within a large set in a Venn diagram, the numbers in the smaller set are numbers of the large set. When we classify numbers, we can use Venn diagram to help figure out which other sets, if any, is belongs to. ተመልከቱ ለምሳሌ ቬን ዲያግራም እዚህ ጋር ሆል ነምበር አለ፣ ኢንቲጀር አለ፣ ራሽናል ነምበር አለ።
ስለዚህ ከዚህ ስል እንደምታዩት እንግዲህ ራሽናል ነምበር ኢንቲጀርን ይዛል፣ ኢንቲጀር ሆል ነምበርን ይዛል። ስለዚህ ራሽናል ነምበር በጣም ትልቁ ነው ማለት ነው። ከዛ ኢንቲጀር ከዛ ሆል ነምበር፣ በሆል ነምበር ውስጥ ደግሞ ናቹራል ነምበሮች ይኖራሉ ማለት ነው። ለምሳሌ ምሳሌ 1.5 classify the following numbers by naming the set or sets to which it belongs. A -30, B 1/7, C -5/76, D 10. A እንግዲህ -13 ስንል ኢንቲጀር ነው፣ ራሽናል ነምበር ነው። B ደግሞ 1/7 ስንል ራሽናል ነምበር ነው። C -5/76 ስንል ራሽናል ነምበር ነው። D ደግሞ 10 ስንል ናቹራል ነምበር ነው፣ ሆል ነምበር ነው፣ ኢንቲጀር ነው፣ ራሽናል ነምበር ነው። ስለዚህ ሁሎችም ውስጥ ትካተታለች ማለት ነው 10 ቁጥር። another example ምን ይለናል እዚህ ጋር is it possible for numbers to be a rational number that is not an integer but it is a whole number? Explain. ሶሉሽናችን ነው because a whole number is an integer። እዚህ ጋር ምንድነው የሚለው? Is it possible for numbers to be rational numbers that is not integer but it is whole number? whole number ሆኖ rational number የሆነ ቁጥር አለ ወይ ነገር ግን integer ሳይሆን እያለ ነው። ስለዚህ የለም። ምክንያቱም whole number by itself ምንድነው? integer። ሌላኛው ደግሞ ሌላው important point absolute value of rational numbers ነው። The absolute value of rational numbers describes the distance from zero that a number is on a number line without considering the direction. Or absolute value means simply distance ማለት ነው። Because absolute value positive ቁጥር የሚወጣበት way ስለሆነ ወይም distance never be negative ወይም distance is always positive ስለሆነ። For example, the absolute value of the number is 5 means the point is 5 units from 0 on the number line. ስለዚህ either to the left ሊሆን ይችላል or to the right ሊሆን ይችላል። በራይትም ሊሆን ይችላል በሌፍትም ሊሆን ይችላል። ግን 5 ዩኒት የሆነ ማለት ነው። So the definition type that the absolute value of rational number x denoted by absolute value of x is defined as the absolute value of x which is equals to x if x greater than or equal to 0 or minus x if x less than 0. ስለዚህ ይህ ምልክት absolute value of x or the magnitude of x or the modulus of x ብለን ማንበብ እንችላለን። ስለዚህ ሁለት አማራጮች አሉ። የመጀመሪያው x 0 እና ፖዚቲቭ ቁጥር ከሆነ ራሱ x ሆኖ ይወጣል። 0 እና ፖዚቲቭ ማለት እዚህ ውስጥ ያለው እዚህ ምልክት ውስጥ ያለው ለምሳሌ x value 0 1 2 3 4 5 ወይም ፖዚቲቭ የሆነ ቁጥር ከሆነ ከዚህ ሲወጣ ራሱ ሆኖ ነው የሚወጣ። ያ ማለት ራሷ x ሆና ትወጣለች። ያ ማለት if x greater than or equal to 0 ከሆነ ነው። ሁለተኛው አማራጫችን እዚህ ውስጥ ያለ ይሄ ቫልዩ ኔጌቲቭ ከሆነ ስናወጣው ኔጌቲቭ x ሆኖ ነው። ያ ማለት ኔጌቲቭ ፖዚቲቭ እንዲመጣልን ማለት ነው። ስለዚህ እዚህ ጋር ልንረዳው የምንችለው ነገር ምንድነው? ማንኛውም ቁጥር ከአብሶሉት ቫልዩ ውስጥ ሲወጣ ኦልዌይስ ፖዚቲቭ መሆን እንዳለበት ልንረዳ ግድ ይለናል ማለት ነው። ለምሳሌ the absolute value of 6 ነው፣ 0 0 ነው፣ -50 ከሆነ minus of -50 is equal to 15 ይሆናል ማለት ነው። እንደምታዩት አሁን ተመልከቱ a እና b ነው። absolute value of 6 which is equal to 6 ነው። ያ ማለት እንግዲህ እዚች የx ቦታ ማነች 6 ነች። 6 ደግሞ ፖዚቲቭ ስለሆነች ራሷ 6 ነው አወጣች። ያ ማለት x ነበረች x ነው አወጣች እንደማለት ነው። እዚህ ጋር x ነበረች x ነው አወጣች። 0 ነበረች 0 ሆና አወጣች። because እዚህ ጋር x ማንንም ስለሚጨምር 0ንም ስለሚጨምር x greater than or equal to 0 አይደለም የሚለን። ስለዚህ equals to 0 የሚላለን። ስለዚህ 0ም ስኮን 0 ሆና ትወጣለች፣ 6 ስኮን 6 ሆና ትወጣለች ማለት ነው። ምክንያቱም እዚህ ውስጥ ያሉ ቫልዩዎች ፖዚቲቭ ስለሆኑ። ስለዚህ ደግሞ -15 ማለት if x is less than 0 then the value will be negative of
ኤክስ ይሆናል ብለናል። እንደምታዩት እዚህ ላይ ኔጌቲቭ 15 ማለት የኤክስ ቫልዩ below 0 ነው ማለት ነው። ስለዚህ እንደዛ ከሆነ the negative of x እናስቀምጣለን አይደል? ስለዚህ negative of x ማነች? ኔጌቲቭ 15። ስለዚህ ኔጌቲቭ ኦፍ ኔጌቲቭ 15 ፖዚቲቭ 15 ይሆናል ማለት ነው። ስለዚህ ማንኛውም ቁጥር አብሶሉት ቫልዩ ውስጥ ሲገባ ፖዚቲቭ እየሆነ ይወጣል ማለት ነው። another example simplify each of the following absolute value expression ይለናል። ያ ማለት 8 minus 3 absolute value ውስጥ ገብቶ ሲወጣ 8 ሲቀነስ 3 5 ነው፣ ሲወጣም 5 ይሆናል። እዚህ ጋር ኔጌቲቭ 25 ፕላስ 13 ይህ ማለት 25 ወይም 13 ሲቀነስ 25 እንደማለት ነው። ስለዚህ ኔጌቲቭ 12 ከአብሶሉት ቫልዩ ሲወጣ 12 ይሆናል። 0 minus 10 the absolute value of minus 10 which is equal to 10 ይሆናል ማለት ነው። ስለዚህ እንደዛ አድርገን መግለጽ እንችላለን። ሌላኛው ደግሞ ኢኩዌሽን ኢንቮልቪንግ አብሶሉት ቫልዩ አብሶሉት ቫልዩ የያዘ ኢኩዌሽን እንዴት አድርገን መስራት እንችላለን? An equation of the form absolute value of x which is equal to a for any rational number a is called an absolute value equation. በዚህ ፎርም ከተቀመጠ ያ ማለት absolute value of x which is equal to a ፎርም ከተቀመጠ absolute value of equation ይባላል። Geometrically, the equation absolute value of x which is equal to 8 means that the major value coordinate x is 8 units from 0 on the number line. እንግዲህ the magnitude of x or absolute value of x which is equal to 8 ማለት በነምበር ላይን ብንወክለው either ከ0 ወደ ሌፍት ሳይድ 8 ዩኒት ወይም ከ0 ወደ ራይት ሳይድ 8 ዩኒት ነው እያለን ነው። ስለዚህ ወደ ሌፍት ከሆነ ኔጌቲቭ 8 ወደ ራይት ከሆነ ፖዚቲቭ 8 ይሆናል። ሶ የኤክስ ቫልዩ ምን ሊሆን ይችላል? ራሷ 8 እና ኔጌቲቭ 8 ሊሆኑልን ይችላሉ ማለት ነው። እዚህ ጋር እንግዲህ እንደምታዩት the magnitude of x ወይም absolute value of x which is equal to 8 ማለት ሁለት ሶሉሽኖች አሉት። አንደኛው x which is equal to 8 ነው። ሁለተኛው ደግሞ x which is equal to ኔጌቲቭ 8 ነው ማለት ነው። ከዛ በተጨማሪ ኦፖዚት ነምበርስ ኦፖዚት ነምበር እንግዲህ ከዜሮ በራይት እና በሌፍት በኩል ያሉ ቁጥሮች በት ተመሳሳይ ዲስታንስ ያላቸው ብለናል። ሌላኛ ማስታወሻ the solution of the equation absolute value of x which is equal to a for any rational number a has 2 solution if x which is equal to a and x which is equals to negative a for a greater than 0 one solution የሚኖረውስ x which is equal to 0 if a which is equal to 0 no solution if a less than 0 ከሆነ ነው ይለናል ማለት። ስለዚህ ሶስት አማራጮች ይኖርናል ማለት ነው ባጭሩ። ስለዚህ ወደ ኤግዛምፕላችን ከመግባታችን በፊት እነዚህን ሶስት ኮንዲሽኖች ማወቅ ያስፈልጋል ማለት ነው። absolute value of x which is equals to a ሆነ ማለት ሶስት ኮንዲሽኖች የመጀመሪያው ቱ ሶሉሽን የሚኖረው አንደኛው x which is equal to a and x which is equals to negative a if a greater than 0 እዚች ጋር የተቀመጠችው ነገር ምን ትሆነች? ፖዚቲቭ ሆና ከተቀመጠችልን ሁለት ሶሉሽን አለ። አንድ ሶሉሽን የሚኖረን የኤ ዋጋ 0 ከሆነ ነው። ኖ ሶሉሽን ሊሆን የሚችለው ኤ ኔጌቲቭ ሆኖ ከተቀመጠ። ምሳሌ እንስኪ። ለምሳሌ solve the following absolute value equation ይለናል። the absolute value of x which is equal to 13 እንደምታዩት 13 እንግዲህ ከ0 ይበልጣል ወይም ፖዚቲቭ ነው። a greater than 0 በሚለው ኮንዲሽን ውስጥ ነው የሚካተተው። ስለዚህ ሁለት ሶሉሽን ይኖራል። አንደኛው x ኔጌቲቭ 13 ሊሆን ይችላል። ሁለተኛው x 13 ሊሆን ይችላል። ስለዚህ ኔጌቲቭ 13 ራሱ 13ም ከአብሶሉት ቫልዩ ሲወጣ 13 ይሆናል ማለት ነው። ቢ ደግሞ absolute value of x which is equal to 0 እንደምታዩት የኤ ቫልዩ 0 ከሆነ አንድ ሶሉሽን ብቻ አለን፣ ያም x which is equal to 0 ነው። ሲ ላይ absolute value of x which is equal to negative 6 ኤ less than 0 ከሆነ ኖ ሶሉሽን ነው የምንለው። ማንኛውም ቁጥር ከአብሶሉት ቫልዩ ካወጣ ኔጌቲቭ ሊሆን አይችልም። ፖዚቲቭ 6 ነው ሊሆን የሚችለው ማለት ነው። ስለዚህ እዚህ ላይ የተቀመጠው ነገር አሁን ያወራነው ነገር ነው ማለት ነው። ኤክሰርሳይሶች እንግዲህ እዚህ ጋር የምታዩቸው ኤክሰርሳይሶች የራሳቸው የኤክሰርሳይዝ መስሪያ ጊዜ ይኖራል።
በዛ ጊዜ ሁሎችንም ኤክሰርሳይሶች አብረን የምንሰራ ነው የሚሆነው ማለት ነው። እንግዲህ በሚቀጥለው ክላስ ወይም በሚቀጥለው ፓርት የምናገኘው ደግሞ comparing and ordering rational numbers በሚል ቶፒክ ዙሪያ የምንወያይ ይሆናል ማለት ነው። ለዛሬው እንግዲህ የመጀመሪያውን ኢንትሮዳክሽን ፓርት እና the concept of rational numbers የሚለው ቶፒክ ይህን ይመስል ነበረ። ያልገባችሁ አይዲያ ካለ ወይም ኮንሰፕት ካለ ኮሜንት ሴክሽን ላይ ማሳወቅ ትችላላችሁ። ሌላ እንዲሰራላችሁ የምትፈልጉት ኮርስ ካለ ቶፒክ ካለ ኮሜንት ሴክሽን ላይ ማስቀመጥ ትችላላችሁ። እስካሁን ድረስ አብራችሁ ስለነበራችሁ እጅግ በጣም አድርጌ አመሰግናለሁ። አሁንም ለቻናሉ አዲስ ከሆናችሁ ላይክ ማድረጋችሁን፣ ሰብስክራይብ ማድረጋችሁን እንዳትረሱ። እንዲሁም በየጊዜው የሚለቀቁ ቪዲዮዎች እንዳያልፏችሁ ደግሞ የዶል ምልክቷን መንካታችሁን እንዳትረሱ ማለት ነው። በሚቀጥለው ክፍል እስከምንገናኝ ድረስ መልካም ሁሉ ተመኘው። መልካም ጊዜ። ባይ ባይ።